ኢትዮጵያውያን ከጠላት ወይም ከጣሊያን ወረራ ነፃ ለማውጣት ራሳቸውን ያደረጉት ትግል እንደሚታወቀው ሁሉ መላውን የአፍሪካ ጥቁሮች ካሉበት የባርነት ቀንበር በነፃ እንዲወጡ ምክንያት የሆናቸው ሰበብ ነው። አልፎ ተርፎም በመላው ዓለም በጭቆና የነበሩ በቀለም ልዩነት የተጨቆሩ ወይም በተገዥነት የተመደቡ ሰዎችን ራሳቸውን የመሆንና ከዛ ነገር ነፃ ለመውጣት አቅም የሆናቸው ድል ነበር የአድዋ ድል። እንደሚታወቀው ሃርለም የነበሩ የተለያዩ ጥቁሮች ኒውዮርክ የነበሩት የተለያየ ቦታ የነበሩት ሰዎች ለነፃነት ያነሳሳ አንዳንዴ ጥቁር ሆነን መገዛትን ስለማናውቅ የመገዛትን ነገር አባቶቻችን አቁመውት ስለነበረ መገዛት ያለውን ጉዳት አልፎ ተርፎ ሰው አይደላችሁም እስከሚባሉ ድረስ ሞራላቸው በጣም የተደቃነቀበት ጊዜ ስለነበረ ጥቁርም ለካ ንጉስ አለው ጥቁርም ለካ ለመሸነፍ ብቻ የተፈጠረ ሳይሆን አሸናፊነትም ታጥቆ የተፈጠረ ነው። ሰው መንፈሱ እንጂ ቀለሙ ወይም የሰውነቱ ቅርጽ ማንነቱን እንደማይወስን በብዛት የተገነዘቡበት ብዙዎች ከነበሩበት ጭለማ ራሳቸውን ነፃ እንዲያወጡ ምክንያት የሆነ ድል ስለሆነ ይህንን ድል ኢትዮጵያዊ አርጎ ብቻ መገደብ በራሱ ተገቢ ሆኖ ስለማይታየኝ አጼ ምኒልክ የኢትዮጵያን ሕዝብ አስተባብረው ያደረጉት ድል ወይም ኢትዮጵያኖች ያሳዩት የአርበኝነት ተጋድሎ እና ጀግንነት ለመላው አልገዛም አልጨቆንም ለሚሉ ወገኖች በቀለም እንግዲህ ብዙ ጊዜ መገዛት ሲባል ከቀለም ጋር የተያያዘ አይደለም። እርስ በርስ ነጮችም ተገዛስተው ብዙ አልፈዋል። እና የነጻነትን ትልቅ ምሳሌ የሰጠ በተለይ ደግሞ ለመላው አፍሪካ ሀገሮች ባንዲራቸውን ከኛ ባንዲራ ጋር አመሳስለው እስከሚሰሩ ድረስ አልፎ ተርፎ ነጻ ለመውጣት የምንችል ጠንካሮች ለካ የሚል አሳሰብ እንዲያድርባቸው ትልቅ መነሳሳት የፈጠረ ስለነበረ ኢትዮጵያዊ ድል ብቻ አርጎ መገደቡ የነዛን ሁሉ ሰዎች ሀቅ እውነት መገደብ ነው። ስለዚህ የአጼ ምኒልክ ድል ወይም የኢትዮጵያውያን ጠላትን የማሸነፍ ድል ለመላው ዓለም ላይ ላሉ የተጨቋኝ ሰዎች ነጻነትን ያወጀ አቅማቸውን ያስተዋወቀ በተለይ ደግሞ በጥቁርነታቸው የተረገጡ ሰዎችን ጥቁርነት ተገዥነት አይደለም አልፎ ተርፎም ራስን ማወቅ አቅሙን ሲያገኝ እንደውም ጥቁር ከተገዥነት በላይ የሆነ ራሱን የቻለ ገዢ መንፈስ እንደሆነ ያወቁበት ትልቅ የታሪክ አጋጣሚ ነው። ከህይወታችን ጋር የተያያዙ እውነቶች ናቸው እነዚህ። እነዚህን እውነቶች ወደፊት ማስጠጋት ከታች ላለው ትውልድም ያንን እውነት ማስተላለፍ ነው። ከላይ ላለነውም ወይም ደግሞ ከዛ በላይ ደግሞ ከኛ በላይ ላሉትም ታላላቅ ወንድሞቻችንና እህቶቻችን እዛ ታሪክ ጋር የምንገናኝበት የአንድነት እና የመተባበር መንፈስ ልክ ጠላት ለማሸነፍ እንደበረታ ሁሉ የጋራ ችግሮቻችን ለማሸነፍም ጥሩ ምሳሌ ሊሆን ይችላል ብዬ ስለማስብ ትልቁ ትዝታ መተባበራቸው እና ከምንም በላይ ቅድሚያ የሰጡት የጋራ ጉዳያቸው የሆነው ነጻነት መሆኑ ልዩ ትዝታ ምለው ይሄን ብቻ ነው ለማለት ነው። ለኔ ኢትዮጵያ ወይም ኢትዮጵያዊነት ማለት ገዢ ፍቅር ማለት ነው። ኢትዮጵያዊነት ወደ ትክክለኛ አቅሙ የሚመለሰው ወደ ትክክለኛ ኃይሉ የሚገናኘው ሙሉ ፍቅር ሲሆን፣ ሙሉ ፍቅር ለመሆን ደግሞ ሙሉ ፍቅር ውሸት አይደለም። ፍቅር ላለመሆን የሚያስችሉ
በቂ የሆኑ የማንደሰትባቸውና ጥሩ እንዳናስ የሚያደርጉን በቂ ምክንያቶች በዚህ ዓለም ላይ ብዙ ናቸው። ነገር ግን እኛ ሙሉ መሆን ከፈለግን ከቀደመው ነገር ጥሩን ነገር ወስደን ጥሩ ያልሆነውን ነገር እንዳይደገም አድርገን ካሰብን የማንዋደድበት የማንከባበርበት የማንተባበርበት ምንም ምክንያት የለም። የዛን ጊዜ ሙሉ ኢትዮጵያ የሚለውን አቅም እናገኛለን። ያ ሙሉ ኢትዮጵያዊነት ደግሞ ገዢ ፍቅር ነው። ያ ገዢ ፍቅር ተገዢ ስላልሆነ ነበር አባቶቻችን ባድዋም በማይጨውም የተለያየ ጀብድ ፈጽመው ከተገዢነት የተጠበቁት። ይሄ የመንፈስ ጉዞ ነው ለኔ እንደማስበው። ገበየው በጣም ትልቅ ጀብድ የፈጸመ እንደውም ኢጣሊያን በግዚያው ትልቅ ተራራማ ቦታዎችን ይዘው ለጦርነት የሚመች ስትራቴጂ ቦታ ላይ በመቀመጣቸው ምክንያት ኢትዮጵያኖች ለመጠቃት የተመቸ አስተላለፍ ስላላቸው ያንን ሰልፍ ሰብሮ ለመግባት ትልቁን ጀብድ የመጀመሪያውንም ጀብድ የፈጸሙት ታማኙ የሚኒሊክ አሽከር ነው። ገበየው ይሄን ጀብድ ፈጽም ያለው ብሎ ተናዘው ያን ጦርነት ያስጀመሩት ገበየው ናቸው። ገበየው በዚህ ታሪክ ውስጥ ተጠቅሰው ቢያልፉ እሰየው ነው። ገበየው ቢሞት ተተካ ባልቻ እንደተባለ ሁሉ ባልቻም ሲጠቀስ ዲነግሪም ሲጠቀስ ገበየው ተጠቅሷል፣ ራስ መኮንን ተጠቅሷል። ወይም ያልጠቅሱ ብዙ ጀግኖች አሉ እዚህ ውስጥ ከፊት ከፊት ያም ለምሳሌ ባልቻ ይደጋገማሉ። እንደ ባልቻ ያሉ ጀግኖች እንደውም ባልቻ ተለይተው ለብቻቸው እስከ ማይጨው ጦርነት ድረስ የዘለቀ በድሜ ቸርነትም ደርሰው ብዙ ኩዮቻቸው በህይወት ባልነበሩበት ጊዜ ማይጨው ላይ ተርፈው ደርሰው እንዴት እንደውም ንጉሱ ንቀውኝ ነው ወይኔ ለጦርነት ያልጠሩኝ ብለው ትልቅ ጀግነት ያሳዩ ካድዋ እስከ ማይጨው የዘለቁ ጀግና መሆናቸው ደጋግመው ቢጠቀሱ ደስ ይላል። ሁለተኛ በተወላጅነትና በተለያየ ብዙ ማዕረግና ጀግነት ለማግኘት ያለው ሁኔታ እንደሞ ያለፉ ካስተዳደጋቸውም ከተወላጅነት በነጻ በጥረታቸው ትልቅ የሆኑ ሰዎች እንደ ባልቻ እንደ ዲነግዴ ያሉ ሰዎች ደግሞ ገነውበት መታየቱ ለኔ ያስደስተኛል። በራሱ ገበየው ቢሞት ተተካ ባልቻ እንደተባለው ገበየው ቢጠቀስ መልካም ባይጠቀስ ባልቻ ተክቶ ሲገን ለኔ ገበየውም ገነዋል። እስከ ማይጨው የዘለቁ ጀግኖችም ከዛ በኋላ ያሉትን ሌሎችም የኢትዮጵያ አርበኞች ከዛም በፊት የነበሩት እና አጼ ቴዎድሮስን ሁሉ የጠቀሰ ነው ለኔ። ኢትዮጵያ ለዘላለም ትኑር፣ ፍቅር ያሸንፋል።